ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? በየላችሁበት ሰላማችሁ ብዝት ይበል። እኔ በጣም ደህና ነኝ። እንደምታዩት ዛሬ እዚህ ጋር ያዘጋጀኋቸው ነገሮች እዚህ ጋር ጎመን አለኝ። እዚህ ጋር ደግሞ የምታዩቸው ድንች አለ፣ ባሮ፣ ካሮት፣ ቃሪያ ምናምን አለ። እንዲሁም ደግሞ እዚህ ጋር አሳ አዘጋጅቻለሁ። አጥቤ በደንብ አጥቤ ቆንጆ የሆነ አሮስቶ ነው የምሰራው። ጎመኑን ግን ለብቻው ነው የምሰራው። ጎመኑን ለብቻው ጥብስ አደርግና ሩዝ ስለምሰራ በሩዝ አድርገን እንበለዋለን። እንዲሁም ደግሞ ለሌላም ለእንጀራም ለምንም ይሆናል። ይሄንን ግን አንድ ላይ አድርጌ አሮስቶ ነው የማደርገው። በመጀመሪያ አሳይን በተለያዩ ቅመማ ቅመሞች አድርጌ ዘፈዝፈዋለሁኝ እንዲይዘው ቅመሙን እና ከዛ እዚህ ጋር እንደምታዩት ዘይት በመጥበሻ አዘጋጅቻለሁ። ይሄ አሁን ያዘጋጀሁት ጎመን ለመስሪያ ነው። ጎመን ለመስራት ሽንኩርትና ባሮ አዘጋጅቻለሁ። እንደምታዩት እዚህ ጋር ሽንኩርት እጨምራለሁ። እንዲሁም ባሮዬን ጨምራለሁ። ባሮ ሽንኩርት ቅጠሉ ነው ያደረኩት።
አሁን ደግሞ ይህንን እናስተካክላለሁኝ። መጀመሪያ ሽንኩርቱን አደርጋለሁ። ሽንኩርት የከተፍኩትን ሽንኩርትና ባሮ ሽንኩርት እዚህ ውስጥ ጨምረዋለሁኝ። ከዛ እዚህ ጋር ያዘጋጀሁት ነጭ ሽንኩርትና ዝንጅብል አለ፣ እሱን ጨምራለሁ። እዚህ ጋር የድንብላል ቅጠል፣ የደቀቀ የድንብላል ቅጠል አዘጋጅቻለሁ። ትንሽዬ ጨው፣ ትንሽ ቅድም ስቀቅል ጨምረዋለሁ፣ ግን አለ ትንሽዬ ጨምርበታለሁ። አንድ የሻይ ማንኪያ ቁንዶ በርበሬ፣ ዘይት ጨምራለሁኝ። አንድ ላይ አድርጌ እንደዚህ እንደምትመለከቱት ሁሉንም በቆንጆ ሁኔታ አዘጋጅቻለሁኝ። በደንብ በስሎልኛል። ውድ ተመልካቾቼ የዛሬው ምሳ ይሄንን ይመስላል። በጣም እንደሚጣፍጥ ከሽታው ያስታውቃል። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። ሀሳብ አስተያየት ካላችሁ በኮሜንት አሳውቁኝ። ቤተሰብ ያልሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን የቻናሌ ቤተሰብ ሁኑ። ስለተመለከታችሁኝ በጣም አመሰግናችኋለሁኝ። በያላችሁበት ሰላማችሁ ይብዛ። ቻው